Hope Entertainment. Ammes Mercedes, ndemr? Ndemr na tsafko tonko ali. Tiki de perestra red light please don't pass. Yalshu lech. Yananish. Endenish. ዘፈኖቷል ለምንኛ እንወጣና ጸጉር ካምርም ጨበሬ ነው ብለሽ ትሬድ ግን ያምራል አስነካኛል ሽልሽ ደራንሽ እንዴንሽ ደራንሽ እንዴንሽ ቫይል አይተሽኝ ያስጠላል ብለሽኝ ባካል ስታገኝ ሃንድ ሰሚያል ሽልሽ ደራንሽ እንዴንሽ ደራንሽ እንዴንሽ ቺካ ገኛው በለ በማታ ልትበላ አይተኝ የሮት ኮፍ ላይ ስታበራ ደናነ እንዴነ ደናነ እንዴነ ነዳጅ ግጂ ብዬ አመኘ ብልክሽ ቶታልን ተትቷል ብለሽ ያነበብሹ ደራንሽ እንዴነሽ ደናነሽ እንዴነሽ የሚስት ስልክ ላይ ባትሪ ፉል ሚሊዮን ቢቲፉል ነው ብለ የቀጠቀጥ ካልጅ ደናነ እንዴነ ደናነ እንዴነ ገላሽን ታጠቢ እባክ ስንልሽ መቹ ደረሰ ብለሽ አልታጠፉ ደናነሽ እንዴነሽ ደናነሽ እንዴነሽ እንግሊዘኛ ላይ እሳት ነኝ ብለሽን ከርኪለም ሚሊዮን ሰርካለም ያልሽልሽ ደናነሽ እንዴነሽ ደናነሽ እንዴነሽ ቪዲዮ ኮፒ ያረጋሉ በያል ቪዲዮ ስቲዮታ ቁጭ ብለን እንጠብቀው ደናነ እንዴነ ደናነ እንዴነ ደናነ ክለብ እንዳልገባ በእድሜ ከልክለኝ ፈላሽክ ስትመጣ መንገድ ልቀቅ ያልከኝ ደናነ እንዴነ ደናነ እንዴነ ዩኒቨርሲቲ ገብተሽ ኤፍሽ እንደደረሽ ሀገሯ አትስማማኝ ብለሽ የመጣሽው ደናነሽ እንዴነሽ ደናነሽ እንዴነሽ እንደራሽ ጸጉር የምደባበሽው ከሹርባው በላይ ሂውማን ኤር ያረግሽው ደናነሽ እንዴነሽ ደናነሽ እንዴነሽ ያኔ ተቸግረሽ ካርድ የተበደርሽው ላለመክፈል ብለሽ ሲምሽን የጣልሽው ደናነሽ እንዴነሽ ደናነሽ እንዴነሽ ሙያ አለኝ ብለሽ ባለሽን ሸውረሽ እንጀራ ለመስራት አጥሚት ያቦካሽው ደናነሽ እንዴነሽ ደናነሽ እንዴነሽ ሰኞ ተዋውቀሽው ኤሮፖርት አድርገሽው አርብ ፍቅር ይዞሽ እሁድ የፈታሽው ደናነሽ እንዴነሽ ደናነሽ እንዴነሽ ለሽልማት ብለክ መጠጥ የጀመርከው ከሳምንት በኋላ ሰካራም የሆንከው ደናነህ እንዴነህ ደናነህ እንዴነህ ልክ እንደ ንጹህ ሰው ሚስተደውን ሰድበ ክብር ለሚገባው ክብሩ ለግሰክ ደናነክ እንዴነ ብለክ የዘፈንከው ደናነ እንዴነ ደናነ ኢትዮጵያ ለዘላለም ተሳቅ እነን ቪዲዮ ብለ ለቀቅ አረ ሰው አብዳል ነው ማለት ያልከኝ ሰውዬ ደና ነህ እንደነ ደና ነህ ባዶ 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 ስለበድርሽ ያልከኝ ልጅ ደና ነህ እንደነ ደና ነህ እንደነ ያጉቴ ሚለውን አጎቴ ብለ የዘፈንከው ልጅ ደና ነው እንደነ ደና ነህ እንደነ አምስት ብር ሰጥቼ ካርድ ስጠኝ ስለ ቀና ብለህ አይተህ የስም ብር ያልከው ልጅ ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ጸጉር ተነቃቅሎ